here we go perfect እዚህ ጋር እንደምታዩት እነዚህ በሙሉ አንድ ታስክ ናቸው እነዚህ ሁለቱ አንድ ታስክ ናቸው እዚህ ጋር ያለው ለብቻው ታስክ ነው እዚህ ጋር ያለው ለብቻው ታስክ ነው ኦኬ ስለዚህ በምን ማስቀመጥ እንችላለን ማለት ነው በኮንቴነር ማስቀመጥ እንችላለን ኮንቴነሮች ደግሞ sequential container የሚባሉ አሉ for each container የሚባል አለ for loop የሚባል አለ ኦኬ እነሱን አንድ በአንድ በኋላ ላይ ያሳያችኋለሁ ግን ዝም ብዬ ብሪፍ ላድርጋችሁ መጀመሪያ ምንድነው ያልኳችሁ ተመልከቱ የመጀመሪያው ምን የሚባል ኮንቴነር አለን sequential የሚባል አለ sequential ማለት ይሄ ከተሰራ በኋላ ይሄኛው ቦክስ ይቀጥል ይሄ ቦክስ ከተቀጠለ በኋላ ይሄ ቦክስ ይቀጥል ማለት ነው አሁን አንድ ሺፕ ላይ ወይንም ደግሞ አንድ መርከብ ላይ የተጫነ እቃ ቢኖራችሁ በኮንቴነር የተጫነ ይሄ መጀመሪያ የሚወርደው ከላይ ያለው ኮንቴነር ነው ከላይ ያለው ኮንቴነር ሲያልቅ ሁለተኛ ኮንቴነር ሲያልቅ ሶስተኛ ኮንቴነር ይቀጥላል ማለት ነው ይሄ ምን እየተባለ ይጠራል sequential task እየተባለ ይጠራል ማለት ነው ኦኬ sequentially ነው የምትቀጥሉት ሌላው ደግሞ ምን የሚባል አለ for each የሚባል አለ for each ማለት ምን ማለት ነው በነገራችን ላይ በፕሮግራሚንግም ይሁን በስኩዌልም ይሁን በማንኛውም ማለት ነው በኤስኤስአይኤስም for each ማለት ኮንሰፕቱ አንድ አይነት ስለሆነ ኤክስፕሌን ላድርግላችሁ ለምሳሌ እዚህ ኮንቴነር ላይ በጣም ብዛት ያላቸው ቦክሶች ካሉ እያንዳንዱን ቦክስ ይሄን ከፍተህ እያንዳንዱን ቦክስ አንሳ ያወጣህ አስቀምጥ ተባለ ስለዚህ የመጀመሪያውን ሲያስቀምጥ የመጀመሪያ ቦክስ ብሎ ይመዘግበዋል ሁለተኛ ሲያስቀምጥ የሁለተኛ ቦክስ ይለዋል ሶስተኛውን ሲያስቀምጥ የሶስተኛ ቦክስ ይለዋል ይሄ ምን እየተባለ ይጠራል for each ይባላል ማለት ነው ለእያንዳንዱ ቦክስ ማለት ነው አያችሁ for each box ማለት ነው አያችሁ ይሄ ማለት መጀመሪያ ላይ ኮሌክሽን አላችሁ ከዛ በኋላ ለእያንዳንዱ ማለት ነው ለምሳሌ አሁን ምን ማድረግ ትችላላችሁ you know what እያንዳንዱ ተማሪ እስኪ ግሬዱን ካልኩሌት አድርጋችሁ ጀነሬት አድርጉና የሆነ ቦታ አስቀምጡ ልትባሉ ትችላላችሁ ያ ምን ይባላል for each ይባላል ኔክስት ዊክ እሱን እናያለን በደንብ ኦኬ ለምሳሌ ተማሪዎቹ እዚህ ጋር እንደምታዩት ስቱደንት ዳታቤዝ ላይ ብንመጣ የስቱደንት እዚህኛው ላይ ማለት ነው የድሮ የነበረኝ ዳታቤዝ ላይ ብንመጣ ተመልከቱ select all from student ብለው እዚህ ጋር እነዚህ ሁሉ ዳታቤዝ ቴብሎች እንትኖች አሉ ተመልከቱ ሪከርድ አለኝ ታያችኋል 102 ሪከርድ አለኝ እያንዳንዱ ተማሪ ደግሞ የወሰደው ደግሞ ግሬድ አለው select all from grade ልበለውና ግሬድ የሚባል ደግሞ ሌላ ቴብል አለ በደንብ ይው እዚህ ጋር ግሬዱ አላቸው እኔ ግን ምን ፈለኩኝ ተመልከቱ ማርክ ነው የተሰጣቸው እኔ ግን ABCD መስጠት ፈለኩ ከ90 በላይ የሆኑትን A ከ80 በላይ የሆኑትን B ከዛ በላይ የሆኑትን CD ያልኩ መስጠት ፈለኩኝ ያንን ማድረግ ብፈልግ ምን አደርጋለሁ የተማሪዎቹን ሪከርድ ቀበልና ለእያንዳንዱ ተማሪ means for each loop create አደርጋለሁ ማለት ነው ያ for each container እየተባለ ይጠራል ማለት ነው የራሳችሁ ፓራሜትር ትፈጥራላችሁ ኔክስት ዊክ በደንብ ለማሳየት ሞክራለሁ it will be very interesting to learn ማለት ነው ለእናንተም ስትማሩት በጣም ግልጽ ይሆንላችኋል ያ for each loop ይባላል ሌላው ደግሞ ያለው ምንድነው for loop ነው for loop ማለት ምን ማለት ነው ይሄ ለምሳሌ ከ1 እስከ 10 እስኪ ቁጥር ቁጣሩ ብትባሉ ስለዚህ የምትጀምሩበትን አውቃችኋል አንድ ነው የምትጨርሱበትን አውቃችኋል 10 ነው በስንት ሙቭ እንደምታደርጉ አውቃችኋል በአንድ ነው እሺ ይሄ ምን እየተባለ ይጠራል ማለት ነው for loop ይባላል ማለት ነው for starting from 0 from 1 up to 10 ማለት ነው እዚህ ላይ ግን ያሉት ባሏችሁ ኮሌክሽን መሰረት ነው ባሏችሁ ኮሌክሽን መሰረት ከሆነ for each ይባላል አለበለዚያ ግን for loop የሚባለው ግን ከሆነ ቦታ ጀምራችሁ እስከ መጨረሻው ድረስ የምትቆጥሩበት ማለት ነው እነዚህ ሶስት ኮንቴነሮች አሉ ማለት ነው therefore SSIS ላይ ስንመጣ for loop የሚባል ኮንቴነር አለ for each የሚባል ኮንቴነር አለ sequential የሚባል አለ አሁን እነዚህ ነገሮች ብታያቸው sequential ናቸው ይሄ ከተሰራ በኋላ ይሄ ይቀጥላል ይሄ ከተቀጠለ በኋላ እንደዚህ ናቸው የሚቀጥሉት ማለት ነው ስለዚህ ምን እናረጋለን sequential የሚባለውን ኮንቴነር እናመጣና እዚሽ ጋር ዳምፕ እናረጋለን ተመልከቱ ከዛስ እነዚህን በሙሉ እንወስድና ኮፒ እናረጋለን ሁሉንም ተመልከቱ ከፈለጋችሁ አንድ በአንድ ማምጣት ትችላላችሁ አለበለዚያ ደግሞ እቺ sequentialን ወደዚህ ወደ ዳሩ ሰዷት ተመልከቱ ምን እንደምታደርጉ እንድታደርጉና ሙቭ አርጋችሁ የት ውስጥ ጨምሯት ትታላችሁ ማለት ነው sequentialንም ስለመረጥኳት ነው አብራ የመጣችሁ let me bring here እቺ sequential አብራ ስለተመረጠች ነው ተመልከቱ ቅድም select ሳደርግ ሷንም ስለመረጥኳት ማለት ነው በስተት እንዲህ ላድርግ ተመልከቱ ከዛ በኋላ እነዚህን አምጥቼ የት ውስጥ ጨምራቸዋለሁ ማለት ነው sequential ውስጥ ጨምራቸዋለሁ አያችሁት አሁን ሚኒንግፉል ሆነ ማለት ነው ስለዚህ ይሄንን ለምሳሌ you know what ይሄ ስቱደንት ማኔጅመንት ሲስተም ጥሩና የሆነ ዲስክሪፕሽን ጽፋላችሁ ማለት ነው ከፈለጋችሁ አኖቴሽን መጻፍ ትችላላችሁ ቅድም እንደነገርኳችሁ ኦኬ ይሄን ጻፍኩኝ ይሄ አንደኛው sequential አለቀ ማለት ነው ኦኬ ሁለተኛው ደግሞ እነዚህ ነገሮች ደግሞ ከኤክሴል የሚመጡ ናቸው ብዬ ካሰብኩኝ አንድ ሌላ sequential ኮንቴነር ክሬት አደርጋለሁ all this የት ውስጥ እንዲገቡ ፈልጋለሁ ማለት ነው እዚህ ሲኩዌንስ ውስጥ አስገባቸዋለሁ ማለት ነው አድቫንቴጁ ምንድነው ብትሉ ኤክስፕሌን አደርግላችኋለሁ ሲኩዌንሱን ዲሴብል ካደረጋችሁት the entire thing አብሮ ዲሴብል ይሆናል ተመልከቱ ሲኩዌንሱን ነው ዲሴብል ያደረኩት ውስጥ ያሉት በሙሉ ዲሴብል ይሆናሉ ማለት ነው አንድ በአንድ ዲሴብል ከማድረግ ይልቅ ሲኩዌንሱን ኢኔብል ካደረኩት ሁሉም ውስጥ ያሉት
ኢኔብል ይደረጋሉ ማለት ነው። ኦኬ ይሄ አድቫንቴጅ አለን ማለት ነው። ስለዚህ ይሄንን አንደርስታንድ ማድረግ ይኖርብናል ማለት ነው። ይሄንን መጥቼ ደብል ክሊክ አደረገውና ምን እለዋለሁ ማለት ነው። ይሄ ደግሞ ምን ያደርጋል ፍሮም ኤክሴል ሙቭ የሚያደርግ ነው ማለት ነው። እንዲህ አድርጋችሁ ሰራላችሁ። እነዚህ አሁን ያየነው ሲኩዌንሻል ነው። ለምሳሌ ይሄ ካለቀ በኋላ ይሄ ይቀጥል ማለት ብፈልግ ኦኬ ይሄ ካለቀ በኋላ እለዋለሁ። ሰክሰስፉል ከሆነ በኋላ ይሄ ይቀጥል፣ ኢረር ካለው ግን ሌላ ይቀጥል ለማለት ብፈልግ ተመልከቱ። ይሄ ሌላ ሲኩዌንስ ላምጣ። ለምሳሌ እዚህ ጋር ልምጣ። ይሄ ነገር ሰክሰስፉል ከሆነ ይሄ ይቀጥል፣ ኢረር ከሆነ ደግሞ አያችሁት። ኦልዌይስ ክሊክ ባደረጋችሁት ቁጥር አንድ አሮው እንደገና ይጨምርላችኋል። ተመልከቱ። አሁንም ክሊክ ባደረገው ሌላ አሮው ይመጣል። አያችሁት? ያ ማለት ስለዚህ ኢረር ከሆነ ለማለት ይችን ደብል ክሊክ አደርጋታለሁ። ኢረር ከሆነ ደግሞ ፌል ካደረገ ይሄኛው ይቀጥላል። አያችሁት? አሁን ቤዝድ ኦን ሲኩዌንስ እንደዚህ ዲፋይን አደረግኩ ማለት ነው። this is called sequence container ይባላል ማለት ነው። ኔክስት ዊክ ፎር ሉፕ የሚባለውንና ፎር ኢችን አሳያችኋለሁ። ለዛሬ ግን ቀጥታ ወደ ፋይል ሲስተም እንሄዳለን ማለት ነው ከዚህ ቀጥለን